ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። ዛሬም አንድ ጥያቄ እንሰራለን። ያ ምንድን ነው የሚለን ዘ ፈንክሽን ኤፍ ኦፍ ኤክስ ኢኳልስ ቱ ኤክስ ኪዩብ ማይነስ ኤክስ ስኩዌር ፕላስ ቢ ኤክስ ማይነስ ቱ ዩኒፎር ሀዝ ስሪ ፋክተር ነው የሚለን። ይህ እንግዲህ እዚህ ላይ እንደምትመለከቱት ኤፍ ኦፍ ኤክስ በዚህ መልኩ ተሰጥቶናል። እዚህ ላይ እንደምትመለከቱት ኮኤፊሽንት ኤ ቫሪያብል ነው፣ አናውን ነው ማለት ነው። እንደዚሁም ደግሞ ኮኤፊሽንት ቢም እንደዚሁ አናውን ነው። ዘን ኤፍ ኦፍ ኤክስ ግን ምንድን ነው የተባለ ነው፣ ሶስት ፋክተሮች አሉ ማለት ነው። እዚህ ላይ ሶስት ፋክተሮች አሉ ወይም ደግሞ ምንም ቀሪ የለው ማለት ነው። ያ ማለት ሶስት ፋክተሮች አሉት ማለት ነው። ሪሜንደር ቴረም ወደ ፋክተር ቴረም እንደሚቀየር እናውቃለን። ዘን ቱ ኦፍ ዘስ ፋክተር አዝ ይስዋን ነው የሚለን። ከሶስቶቹ መካከል ሁለቶቹ እነዚህ ናቸው። የመጀመሪያው ኤክስ ማይነስ ቱ ነው፣ ሁለተኛው ደግሞ ኤክስ ፕላስ ፎር ነው ማለት ነው። ስለዚህ አንድ ፋክተር አይታወቅም ማለት ነው። ያንንም ፈልጉ ልንባል እንችላለን። ያ ምንድነው ዲተርማይን ዘ ቫሊዩ ኦፍ ዋት ኤ ነው የሚለን ኤንድ ቢ ነው የሚለን። ኤን እና ቢን ፈልጉን የተባለው እዚህ ላይ እንደምትመለከቱት ኤን እና ቢን እንፈልጋለን። ከዚያ ኤን እና ቢን ከፈለግን በኋላ ምንድነው የምናደርገው? ዘን ዲተርማይን ዘ አዘር ፋክተር ነው የተባለው። ሶስተኛውን ፋክተር እንደዚሁ መፈለግ ግድ ይለናል ነው። ምክንያቱም ሁለት ፋክተሮች ተገኙ ማለት ኤክስ ማይነስ ቱ እና ኤክስ ፕላስ ቱ ሲባዙ ሰከንድ ዲግሪ ያለው ፈንክሽን ነው የሚሰጠን። ነገር ግን ኤፍ ኦፍ ኤክስ ላይ እንደምትመለከቱት ሶስት ዲግሪ ነው ያለው። ስለዚህ ሌላ ፋክተር አለው ማለት ነው። ያንን ፋክተር እንፈልጋለን ማለት ነው። ስለዚህ በዚህ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን እያል በቀጥታ ወደ ሶሉሽናችን ነው የምንሄደው። ወደ ሶሉሽናችን ስንሄድ ምንድን ነው ሶስት ፋክተሮች አሉት ማለት ነው። ለምሳሌ ኤክስ ማይነስ ቱ እና ኤክስ ፕላስ ፎር ፋክተር ናቸው ማለት ነው። ኤክስ ማይነስ ቱ ፋክተር ሆነ ማለት ኤፍ ኦፍ ቱ እኩል ይሆናል ዜሮ ነው የሚሆነው ማለት ነው። እንደዚሁ ደግሞ ኤክስ ፕላስ ፎር እንደዚሁ ፋክተር ነው ስለተባል ኤፍ ኦፍ ማይነስ ፎር ዚ ኢኳልስ ቱ ዜሮ አድርጋችሁ ነው የሚሄዱት ማለት ነው። ኦኬ እንጀምር እስቲ። ፍሮም ፋክተር ቴረም ነው የሚለን። እንግዲህ ፋክተር ቴረም ነው የምንጠቀመው፣ ምክንያቱም ሪሜንደር ቴረም ብትሉ ምንም ችግር የለውም። ግን በዚህ ጊዜ ምንድነው ፋክተር ከሆነ ሪሜንደራችን ዜሮ ነው እና የሚሆነው ነው ፋክተር ቴረም ብዬ እዚህ ላይ እንደምትመለከቱት ያደረግኩት። ሶ ኤፍ ኦፍ ቱ እዚህ ኳስቱ ዜሮ ብዬ ሄዳለሁ። ለምን ብትሉኝ እዚህ ላይ ኤክስ ማይነስ ሲ ፎርማት ነው ያለው። ስለዚህ የሲ ዋጋ ቱ ነው። ሶ ኤፍ ኦፍ ቱ እዚህ ኳስቱ ዜሮ ይሆናል ማለት ነው። ምክንያቱም ፋክተር ቴረም ይሄን ስለሆነ የሚነግረን ዘንድ ምንድነው የምናደርገው በኤክስ ቦታ ቱን እንተካለን ማለት ነው። እንደምትመለከቱ ኤ ኢንቱ እናደርግና ትዋይስ ኦፍ ሶሪ ቱ ታይምስ ሶሪ ቱ ዘ ፓወር ኦፍ ስሪ ማይነስ ቱ ዘ ፓወር ኦፍ ቱ ፕላስ ቢ ታይምስ ቱ እናደርግና ከዛ ማይነስ ቱ ዩኒፎር እዚህ ኳስ ቱ ዜሮ አድርገን እንሄዳለን ማለት ነው። ዘን ይህን ስንሰራው ምን ይመጣልና 8 ኤ ሲቀነስ 4 ሲደመር 2 ቢ ማይነስ ቱ ዩኒፎር እዚህ ኳስ ቱ ዜሮ ይመጣልና ሰው እዚህ ላይ እንደምትመለከቱት 8 ኤ ማይነስ 4 ፕላስ 2 ቢ ማይነስ 24 እዚህ ኳሱ ዜሮ ይመጣላችኋል። ከዚያ በኋላ ምንድነው የምታደርጉት ላይክ ተሞችን የመሰብሰብ ስራ ነው የምትሰሩት ማለት ነው። ለምሳሌ እዚህ ላይ ምን አለ ማይነስ 4 አለ፣ እዚህ ላይ እንደዚሁ ማይነስ 24 አለ። ዝም በአንድ ላይ ሲሰበስባቸው ማይነስ 28 ይመጣላችኋል ማለት ነው። እንደዚሁ ደግሞ ቫሪያብሎችንም በአንድ ላይ እንሰበስባቸዋለን። እስቲ እንመለከተው። ይኸው 8 ኤ ፕላስ 2 ቢ እዚህ ኳሱ 28 ይመጣል። ምክንያቱም ለምን መሰላችሁ 8 ኤ ፕላስ 2 ቢ ማይነስ 28 እዚህ ኳሱ ዜሮ ነበረ። ስለዚህ ማይነስ 28ን ወደዚህ በኩል ስንወስድ ምን ይመጣልና እዚህ ኳልስ ቱ 28 ይመጣልናል ማለት ነው። ይህን ምን ብለን እንሄዳለን ኢኩዌዥን ዋን ብለን እንሄዳለን ማለት ነው። ለምን ብትለኝ ሁለት አናውን ነው ያሉ እዚህ ላይ እንደምትመለከቱት ኤ እና ቢ አይታወቁም። ስለዚህ ሁለት አናውን ካለ ሁለት ኢኩዌዥን ያስፈልገናል ማለት ነው። በአንድ ኢኩዌዥን ሁለት አናውንን ወይንም ሁለት የማይታወቁ ቫሪያብሎችን መፈለግ ስለማንችል ሁለተኛውን ኢኩዌዥን መፈለግ ይጠበቅብናል ማለት ነው። ሁለተኛውን ኢኩዌዥን የምናገኘው ደግሞ እንዴት ነው? ይሄኛውን በመጠቀም ነው። ኤክስ ማይነስ ፎር እንደዚህ ፋክተር ነው ተብለናል አይደለ? ስለዚህ የሲ ዋጋ በዚህ ጊዜ ምንድን ነው? ማይነስ ፎር ነው። ስለዚህ ኤፍ ኦፍ ማይነስ ፎር እዚህ ኳሱ ዜሮ ብለን እንሄዳለን ማለት ነው። ሰው እዚህ ላይ እንደምትመለከቱት ኤፍ ኦፍ ማይነስ ፎር እዚህ ኳሱ ዜሮ ብላችሁ ትሄዳላችሁ። ዘን እንደተለመደው ምንድነው ኤ ኢንቱ እናደርግና ማይነስ ፎር ዘ ፓወር ኦፍ ስሪ ማይነስ ኢንቱ እናደርግና ማይነስ ፎር ዘ ፓወር ኦፍ ቱ እዚህ ውስጥ ነው የከተተው፣ ምንም አዲስ ነገር የለውም። ዘን ፕላስ ቢ ኢንቱ ማይነስ ፎር እናደርግና ማይነስ ቱ ዩኒፎር እዚህ ኳሱ ዜሮ ብላችሁ ትሄዳላችሁ። ከዚያ በኋላ ይኸኛውን ምንም አዲስ ነገር የለውም። ማይነስ ፎር ዘ ፓወር ኦፍ ስሪ ማለት ማይነስ 64 ይመጣላችኋል። ኤ ማይነስ እናደርግና ማይነስ ፎር ዘ ሆል ስኩዌር ማለት እንደዚሁ 16 ነው። ማይነስ 16 ብለን እንሄዳለን። ይሄኛው ለበበቢ ይሄኛው ውስጠኛው ማይነስ ነበር። ስለዚህ ስኩዌር ሲሆን ፖዘቲቭ ነው ይወጣል። ስለዚህ የውጭኛው ማይነስ አለ። ስለዚህ ማይነስ 60 ማይነስ 4b ይሄኛው ማለት ነው። ማይነስ 4b ያልኩት ይሄንን ነው። ዘን ማይነስ 24 እዚህ ኳስ 0 ብለን እንሄዳለን ማለት ነው። ከዚያ በኋላ ምንድነው የምናደርገው? ቅድም እንደነገርኳችሁ ላይክ ተርሞችን የመሰብሰብ ስራ ነው የምንሰራው። ያ ምንድነው ማይነስ 60 አለ እዚህ ላይ ማይነስ 24 አለ። ስለዚህ በአንድ ላይ እንሰበስባቸዋለን። ቫሪያብሎቹንም እንደዚሁ በአንድ ቦታ እንሰበስባቸዋለን ማለት ነው። ኦኬ ስንሰበስባቸው ምን ይመጣል? ማይነስ 64 ማይነስ 4b ይሄኛውን ደግሞ ደምሩት። ማይነስ 16 እና ማይነስ 24 ስታደርጉት ምን ይመጣላችኋል? ፖዘቲቭ
ሶሪ ማይነስ 40 ይመጣላችኋል። ስለዚህ ይሄኛውን ወደ 0 ሺፍት ስታረጉት ማለት ነው ፕላስ 14 ይሆናል ማለት ነው። ስለዚህ ይሄኛው 40 ይመጣው ለዚያ ነው። ዘን ማይነስ 64a ማይነስ 4b ኢዝ ኢኳልስ ቱ 40 ይመጣላል። ይሄን ምን ብለን እንሄዳለን? ኢኩዌዥን 2 ብለን እንሄዳለን ማለት ነው። ስለዚህ ሁለት ኢኩዌዥኖችን አገኘ። ስለዚህ ሁለት አናውን እናያለን። ሁለቶቹ አናውኖች ወይንም ቫሪያብላችን የማይታወቁት ቫሪያብሎች እነማን ናቸው? ኤ እና ቢ ናቸው፣ ሁለት ናቸው። ስለዚህ ሁለት ኢኩዌዥን ያስፈልገን ነበረ። ሁለቶቹን ኢኩዌዥኖች ደግሞ በዚህ መልኩ አግኝተናል። ከዚያ በኋላ ምን ማድረግ ነው? ይህንን ሲሙልታኒየስሊ ኢኩዌዥኗና ኢኩዌዥን ቱን እንሰራና ኤ እና ቢን በቀላሉ ማግኘት እንችላለን ነው። ኦኬ እዚህ ላይ እንደምትመለከቱት ማለት ነው 8a ፕላስ 2b ኢዝ ኢኳልስ ቱ 28 ይሄ ኢኩዌዥን 1 ነው። ኢኩዌዥን 2 ደግሞ ማይነስ 64a ማይነስ 4b ኢዝ ኢኳልስ ቱ 40 ደግሞ ኢት ኢዝ ኢኩዌዥን 2 ነው ማለት ነው። ከዚያ በኋላ ምንድነው የምናደርገው? ይሄኛውን ለምሳሌ አሁን ይሄኛውን የላይኛውን ኢኩዌዥን በሁለት ባባዛው በኢሊሚኔሽን እንዲሰራ ማለት ነው። ምንድነው በሁለት ባባዛው? ምክንያቱም ይሄኛው 4b ይመጣልኛል፣ ዘን ቁልቁል ስደምረው ከማይነስ 4b ጋር ሲደመር 0 ይመጣልኛል። ስለዚህ ኤ ብቻ አንድ ቫሪያብል ብቻ ስለሚቀርልኝ ነው። ስለዚህ የላይኛውን በምን አባዛ ነው? በሁለት አባዛ ነው ማለት ነው። ዘን 2 ሲባዛ በ8a ማለት 16a ይመጣላቸዋል። ዘን ፕላስ ታረጉና 2 ሲባዛ 2b ማለት 4b ይመጣላቸዋል። እዚህ ፕላስ ታረጉና 2 ሲባዛ በ28 ስታደርጉት ደግሞ ምን ይመጣላቸዋል? 56 ይመጣላቸዋል ማለት ነው። ሁለተኛውን ኢኩዌዥን ግን እንዳለ ታስቀምጡታላችሁ ማለት ነው። ከዚያ በኋላ ምንድን የምታደርጉት? ይሄኛውን ቁልቁል መደመር ማለት ነው። ቁልቁል ስደምሩት ምን ይመጣላቸዋል? ይሄ 16a ሲቀነስ 64a የሚለውን ስትሰሩት ምን ይመጣላቸዋል? ኢት ኢዝ 40 ይሄኛውን ስቀንሱት ማለት ነው 16a ማይነስ 64a ስታረጉት የሚመጣላችሁ ቫሊዩ ስንት ይመጣላችኋል? ማይነስ 48 ይመጣላችኋል። ይሄ ምንም አዲስ ነገር የለውም። ለምን ብትሉኝ 16a ሲቀነስ 48a ስታረጉት ኤን አሴት ነው መወስዳችሁ፣ ከ16 ሲቀነስ 64 ስታረጉት ማይነስ 48 ይመጣላችኋል። ዘን ይሄኛው ስደምር ምን ይመጣል? ይሄ ማይነስ 4b እና ሶሪ ፕላስ 4b እና ማይነስ 4b 0 ስለሚመጣላችሁ ከዚያ በኋላ 56ን እና 40 ስደምሩት ደግሞ 96 ይመጣላችኋል ማለት ነው። ከዚያ በኋላ ምን እንደምታረጉት ቦዝ ዲቫይደር ባይ ዲቫይድ ቦዝ ሳይድስ ባይ ዋት ማይነስ 48 ታረጉት እና ከዚያ በኋላ ኤዚ ኢኳልስ ቱ 96 ኦቨር ማይነስ 48 ብላችሁ ትሄዳላችሁ። ዘን 96 ሲካፈል ለማይነስ 48 ስታካፍሉት የሚመጣላችሁ ቫሊዩ ማን ይሆናል ማለት ነው? ማይነስ 2 ይመጣላችሁ ማለት ነው። ስለዚህ የኤ ዋጋ ምን ሆነ ማለት ነው? ኢት ኢዝ ማይነስ 2 መጣለ ማለት ነው። ሁለተኛውን ቢን ደግሞ ለመፈለግ ምንድነው የምናደርገው? ከፈለጋችሁ የኛን ኢኩዌዥን ተጠቀሙ፣ ከፈለጋችሁ ደግሞ ሁለተኛን ኢኩዌዥን መጠቀም ትችላላችሁ ማለት ነው። ፍሮም 1 ኦር 2 ነው የሚሆን። ቢን ደግሞ እንደዚሁ 22 ይመጣላችኋል ማለት ነው። ይህን እንዴት አድርገን ነው የምንሰራው ካላችሁ፣ ለምሳሌ ኤ ላይ ኢኩዌዥን 1 ላይ እንተካ ውስጥ ለምሳሌ 8 ሲባዛ በማይነስ 2 ምን ይመጣላል? ማይነስ 16 ይመጣል አይደለ? ከዘን ፕላስ እናደርግና 2b ኢዝ ኢኳልስ ቱ ኤን ኤ ታረጉታላችሁ። ዘን ማይነስ 16 ወደዚህ በኩል ሲሄድ ምን ይመጣላችኋል? 28 እንበለና 28 ፕላስ 16 ይመጣላችኋል። ዘን ስደመርቱ ምን ይመጣላችኋል? 14 ይመጣል። ይሄኛው ደግሞ እንደዙ ስሪ ነው 44 ይመጣላችኋል ማለት ነው። 44 ይመጣላችኋል። ዘን 44 ይመጣላችኋል። ዘን 2b የሚላለ ላይ ልበበሉ ግን ከዛ በኋላ ይሄን ለማታካፍቱ ያላችሁ ለሁለት ስታካፍሉት የሚመጣላችሁ 22 ይመጣላችኋል ማለት ነው። ሶ ልክ እዚህ ላይ እንደምትመለከቱት 22 የመጣው ለዚያ ነው። ኦር ደግሞ ሁለተኛ ኢኩዌዥን በመጠቀም ቢን ማግኘት ትችላላችሁ። ዜርፎ ምን ብለን እናጠቃላለን ማለት ነው? ዜርፎ ዘ ቫልዩ ኦፍ ኤ ኤንድ ቢ አር ማይነስ 2 ኤንድ ዋት 22 ሪስፔክቲቭሊ ማለት ነው። የኤ ዋጋ ማይነስ 2 ነው፣ የቢ ዋጋ ደግሞ 22 ነው ብለን በዚህ መልኩ መጻፍ እንችላለን ነው። ኦኬ ሄንስ ምን ብለን መጻፍ እንችላለን ታዲያ የሚለውን ነገር ስንመለከት ምንድን ነው? ሄንስ ኤፍ ኦፍ ኤክስ ኢዝ ሪትና ስንልና ኤፍ ኦፍ ኤክስ እንግዲህ የጎደለውን ቫሪያብል ስንተካው ምን ይመጣላል? የኤ ዋጋ ማይነስ 2 ነበረ። ስለዚህ ማይነስ 2 ኤክስ ኪዩብ ማይነስ ኤክስ ስኩዌር እናደርጋለን፣ ፕላስ እናደርግና እዚህ ላይ ቢ ነበር አይደል? የቢ ዋጋ ደግሞ ስንት ነው የመጣለን? ኢት ኢዝ 22 ነው የመጣለን። ስለዚህ ፕላስ 22 ኤክስ ማይነስ 24 ብለን መጻፍ እንችላለን ማለት ነው። ስለዚህ ኤ እና ቢ በዚህ መልኩ ፈለግን ማለት ነው። ግን አሁንም ስራችን አልጨረስንም። ለምን ብትሉኝ ሌላኛውን ሶስተኛውን ፋክተር ፈልጉ ስለተባለ ማለት ነው። ምክንያቱም እዚህ ላይ የሚነግረን ሶስት ፋክተሮች አሉ። ነገር ግን ከሶስቶቹ ፋክተሮች ሁለቱ ፋክተሮች ተሰጡንና ኤ እና ቢን መፈለግ ቻል። ከዚያ በኋላ ሶስተኛውን ፋክተር ደግሞ እንፈልጋለን ነው። ኦኬ እስቲ በአዲስ ፔጅ እንሄድና እንመልከተው። ኦኬ በአዲስ ፔጅ ስናደርገው ምንድን ነው? ልክ በተመሳሳይ ሁኔታ ምንም አዲስ ነገር የለውም።
ዘን ኤፍ ኦፍ ኤክስ ኢኳልስ ቱ ማይነስ ቱ ኤክስ ኪዩብድ ማይነስ ኤክስ ስኩዌር ፕላስ ኪዌኒ ቱ ኤክስ ማይነስ ኪዌኒ ፎር ነው የተባልነው። ይህን እንግዲህ ዳይሬክትሊ ይህንን ነው የጻፍኩት፣ ምንም አዲስ ነገር የለውም። ስለዚህ እኛውን ፈልጉ የተባልነው ማለት ነው ሶስተኛውን ፋክተር ነው። የመጀመሪያው ፋክተር ይሄ ነው፣ ሁለተኛው ፋክተር ይሄ ነው፣ ዘን ፈልጉ የተባልነው ሶስተኛውን ፋክተር ነው። እንዴት የሚለውን ነገር አብረን እንመለከት። ሌታስ ዲተርማይን ዘ አዘር ፋክተር ነው የሚለን፣ ሶስተኛውን ፋክተር እንፈልግ ነው የሚለን። እዚህ ላይ እንደምትመለከቱ ኤክስ ማይነስ ቱ እና ኤክስ ፕላስ ፎር ሲባዙ እንደሚሰጠን ሰከንድ ዲግሪ ያለው ፈንክሽን ነው የሚሰጠን አይደለ? ስለዚህ ነገር ግን እኛ ኤፍ ኦፍ ኤክስ ኦሪጂናል ፈንክሽናችን ሶስት ዲግሪ ነበር ያለው። ስለዚህ ሶስት ዲግሪ እንዲሆን ከተፈለገ ከኤክስ ማይነስ ቱ እና ከኤክስ ፕላስ ፎር በተጨማሪ እንደዚሁ ሊኒየር የሆነ ፈንክሽን አለን ማለት ነው። ሊኒየር የሆነ ፈንክሽን አለን እንደዚሁ ፋክተር የሆነ ማለት ነው። ስለዚህ ሶስተኛውም ሊኒየር እንደሆነ ግልጽ መሆን አለበት ማለት ነው። ምክንያቱም ሶስት ሊኒየሮች ዝለም ሊኒየር ነው፣ ዝለም ሊኒየር ነው፣ ሶስተኛውም ሊኒየር ሲሆን እያንዳንዳቸው አንዳንድ ዲግሪ ስለሆነ ያላቸው ሲባዙ ምን ይሆናል ማለት ነው? ሶስት ዲግሪ ያላቸው ይሆናሉ ማለት ነው። ኦኬ ስለዚህ ምን ብለን መጻፍ እንችላለን ማለት ነው? ኤፍ ኦፍ ኤክስ ኢኳልስ ቱ ማይነስ ቱ ኤክስ ኪዩብ ማይነስ ኤክስ ስኩዌር ፕላስ ቲዌኒ ቱ ኤክስ ማይነስ ቲዌኒ ፎር ዚ ኢኳልስ ቱ ልና ምን እናደርጋለን ማለት ነው። ፋክተሮቻችን አሉ አይደለ? እነዚህ ኦሪጂናል መጀመሪያ ላይ ከጥያቄው የተሰጡን ፋክተሮች ነበሩ። ስለዚህ ሶስተኛው ፋክተር እንደዚሁ ሊኒየር ፈንክሽን ነው የሚሆነው። ሊኒየር ፈንክሽን እንግዲህ ደግሞ ኤም ኤክስ ፕላስ ሲ ነው የምንለው ወይንም ደግሞ mx ፕላስ b አይነት ማለት ነው። ይህንኛው ሲ የሚለው እንግዲህ ኮንስታንት ለማለት ነው። ኦር ደግሞ እናንተ ቢያርጋችሁ መውሰድ ትችላላችሁ፣ ምንም ችግር የለውም። ሲንስ ይለናል f of x has what a degree of what 3 ማለት ነው። ምክንያቱም f of x 3 ዲግሪ ስለሆነ ያለው እዚህ ላይ እንደምትመለከቱት ይሄ አንድ ዲግሪ ነው ያለው፣ ይሄኛውም እንደዙ with 1 ዲግሪ ነው። እዚህ ላይ እንደዙ with 1 ዲግሪ ስታረጉት 3 አንዳንድ ዲግሪ ያላቸው ፈንክሽኖች ሲባዙ ምን ይሰጠናል? ሰርድ ዲግሪ ወይንም 3 ዲግሪ ያለው ፈንክሽን ስለሚሰጠን ማለት። ስለዚህ ለዚያ ነው ይሄንን mx ፕላስ c ብለን ይሄር ነው ማለት ነው። ነገር ግን ልብ በሉ የኛ ኤክስ ፓወር ኦፍ 4 ሆኖ ቢሆን ኑሮ ግን ማለት ነው የምንወስደው ማንን ነበረ የምንወስደው? ሰከንድ ዲግሪ ኤክስ ስኩዌር ፕላስ ቢኤክስ ፕላስ ሲ የሚለውን ፎርማት ነበር የምንወስደው። ስለዚህ ይህንን ልብ ማለት አለባችሁ ነው። እኛ ግን አሁን 3 ዲግሪ ስለሆነ ያለው ኦልሬዲ ሁለት ፋክተሮች ሊኒየር ፋክተሮች ስለተሰጡን ሶስተኛው ፋክተር እንደዚሁ ሊኒየር እንደሚሆን ግልጽ መሆን አለበት ነው። ከዚያ በኋላ ምንድን ነው የምናደርገው የሚለውን ነገር ስንመለከት ምንድን ነው እዚህ ላይ አሁን ለምሳሌ እንመለከት እስቲ እዚህ ላይ ምን ብዬ እሄዳለሁኝ። አሁን እኛ እንግዲህ የምንፈልገው ማንን ነው? ኤምን እና ሲን ነው መፈለግ ያለብን አይደለ? ስለዚህ ኤም እና ሲን ለመፈለግ ኤም እንዲጠፋልኝ ምን ማድረግ አለብኝ ብዬ እሄዳለሁ ማለት ነው። ኤም እንዲጠፋልኝ ምን ማድረግ አለብኝ ብዬ ስሄድ የኤክስን ቫሊው ዜሮ አድርጌ ብሄድ ወይም ኤፍ ኦፍ ዜሮ ብዬ ብሄድ እላለሁ። ኤፍ ኦፍ ዜሮ ብዬ ብሄድ ምን ይመጣልኛል? ይሄ ኤም ኤክስ የሚለው ይጠፋና ሲ ብቻ ይቀርልናል። ስለዚህ ሲን መፈለግ ይችላለሁ ማለት ነው እላለሁ። ስለዚህ ኤፍ ኦፍ ዜሮ ብዬ ሄድኩት ለዚያ ነው ማለት ነው። ለምን ብትሉኝ ይሄኛው ኤክስ ሲባዛ በኤም ነው የተባለው። ስለዚህ ዜሮ ሲባዛ በኤም ዜሮ ስለሆነ የሚመጣልኝ ኤም ይጠፋና ሲ ብቻ ይቀረኛል። ስለዚህ ሲን ሶልቭ ማድረግ ይችላለሁ ማለት ነው። እስቲ እንመልከተው። ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ይሄ ነበረ። ኤፍ ኦፍ ኤክስ ዋናው ፈንክሽናችን ይሄ ነው። ስለዚህ ከዋናው ፈንክሽናችን ውስጥ ላይ ኢንፑታችን ማን እናደርገዋለን? ዜሮ አድርገን እንሄዳለን ማለት ነው። ማለት ማይነስ ቱ ኢንቱ እናደርግና ዜሮ ዘ ፓወር ኦፍ ስሪ ማይነስ ዜሮ ስኩዌር ፕላስ ቱ ኤኒ ቱ ኢንቱ ዜሮ እናደርግና ማይነስ ቱ ኤኒ ፎር እዚህ ኢኳልስ ቱ እና እንደዚሁ በተመሳሳይ ሁኔታ ምን ማድረግ አለባችሁ? እዚህ ፈንክሽን ውስጥ እንደዚሁ መክተት አለባችሁ። ምክንያቱም ዘር ኢኳል ስለተባለ ማለት ነው። እኩል ናቸው ከተባለ ይሄ ፈንክሽን እና ይሄኛው ፈንክሽን እኩል ናቸው ማለት ነው። አንዱ ላይ የከተት ናቸው ኢንፑቶች እንደዙ እዛኛውም ፈንክሽን ውስጥ እንደዙ ኢንፑት አድርገን መውሰድ እንዳለብን ግልጽ ነው። ስለዚህ ዜሮ ማይነስ እናደርጋለን በኤክስ ቦታ ዜሮ እንደተካ ነው። ስለዚህ ማይነስ ቱ ኢንቱ እናደርግና ዜሮ ፕላስ ፎር ኢንቱ እናደርግና ዜሮ ታይምስ ኤም ፕላስ ሲ ብለን እንሄዳለን ማለት ነው። እዚህ ላይ ልብ በለው ዜሮ ኤም ማለት ነው ዜሮ ነው የሚመጣው። ስለዚህ ምን እየመሪያለን መሄድ ይችላለን። ዜሮ ማይነስ ቱ ማለት ነው ኢትዝ ማይነስ ቱ አይደለ? ስለዚህ ታይምስ ፎር አደርጋለሁ ምክንያቱም ዜሮ ፕላስ ፎር ፎር ስለሆነ ስለዚህ ማይነስ ኤት ይመጣልኛል ማለት ነው። ዘን ማይነስ ኤት ሲባዛ በሲ ነው የሚሆነው ምክንያቱም ይሄ ዜሮ ስለመጣ ማለት ነው። ስለዚህ ማይነስ ኤት ሲ ብዬ እሄዳለሁ ማለት ነው። ይህን ደግሞ ካልኩሌት እናደርገው እስኪ። ማይነስ ቱ ይሄኛው በሙሉ ዜሮ ነው የሚመጣው ምክንያቱም ዜሮ ሁለት ሲባዛ ዜሮ ኪዩብ ማለት ዜሮ ነው። ስለዚህ ይህም ዜሮ ነው የሚመጣው፣ ይህም ዜሮ ነው የሚመጣው። ዘን ማን ብቻ ይቀርልናል? ማይነስ ቲዌኒፎር ይመጣል ማለት ነው። ስለዚህ ማይነስ ቲዌኒፎር ኢኳልስ ቱ ማይነስ ኤት ሲ ብለን እንጽፋለን ማለት ነው።
ይሄው ቅድም እንደነገርኳችሁ ማለት ነው ኢኮፕ 0 ማለት እዚህ ላይ እንደምትመለከቱት -24 ይመጣልና ይሄን ካልኩሌት እናደርገው ማለት ነው። ይሄኛው ደግሞ እንደዚሁ ቅድም እንደነገርኳችሁ -8 ሲመጣልን ስለዚህ የሲ ዋጋ ምን ማድረግ ነው -8 ቦዝ ሳይድስ ስታካፍሉ -24 ኦቨር -8 ማለት ኢትስ ፖዚቲቭ 3 ይመጣልና ማለት ነው። ይሄ እንግዲህ የሲ ዋጋ አገኘን ማለት ነው። ነገር ግን አሁንም ስራችን አልጨረስንም፣ ምክንያቱም ሲም ብቻ ማግኘታችን ፈንክሽን አያሰኘውምና ማለት ስለዚህ ኤምን እንደዚሁ መፈለግ ግድ ይለናል ነው። ይህን እስቲ እንዴት ነው የምንፈልገው የሚለውን ነገር ደግሞ ስንመለከት ምንድነው ምን ማድረግ እንችላለን? አሁን እዚህ ላይ x minus 2 እና x plus 4 ነው አይደል የተሰጠን እዚህ ላይ ፈንክሽን እንደምትመለከቱት። እዚህ ላይ አሁን አንዱን x minus 2ን 0 አድርጌ የሚሄድ ከሆነ እዚህ ላይ እንደምትመለከቱት ማለት ነው እዚህ ላይ የx value minus 2 አድርጌ የሚሄድ ከሆነ እዚህ ላይ ሙሉን ይዞት 0 ነው የሚመጣው አይደል፣ ምክንያቱም በታይም ስለሆነ የተያያዘው ማለት ነው። ስለዚህ ምን ማድረግ አለብኝ ማለት ነው? ከዜሮ የተለየ ከነዚህ ፈንክሽኖች የተለየ ማለት ነው። ማለት ከማይነስ 2 እና ከፕላስ 4 ሶሪ ከ2 እና ከማይነስ 4 የተለየ ቁጥር መውሰድ አለብኝ ማለት ነው። ከዛ ሁለት ኢንፑቶች ወይንም ሁለት አናውኖችን መፈለግ ይችላሉ። ሁለት አናውን ሳይሆን ምክንያቱም አንድ አናውን ብቻ ነው ያለን በበሉዝ ላይ ኤም። ስለዚህ ምን ብዬ እላለሁኝ ኤፍ ኦፍ 1 እዚህ ኳስቱ ብዬ እጽፋለሁ ማለት ነው። ኤፍ ኦፍ 1ን ኤፍ ኦፍ ኤክስ ውስጥ ተካዋለሁ ማለት ነው። ስለዚህ በኤክስ ቦታ ዋንን ስተካው የሚመጣው ቫሊዩ። ከፈለጋችሁ ደግሞ ምን መሰላችሁ ኤፍ ኦፍ 3 መውሰድ ትችላላችሁ፣ ምንም ችግር የለውም። ኤፍ ኦፍ 5 መውሰድ ትችላላችሁ፣ ነገር ግን ኤፍ ኦፍ 2 እና ኤፍ ኦፍ ማይነስ 4 ብቻ እንዳትወስዱ እንጂ ሌላው ችግር የለውም የሚለውን ነገር እንዲታውቁልኝ ነው። እንደዚሁ ደግሞ ኤፍ ኦፍ 0 ከወሰዳችሁ እንደዚሁ ይሄኛው ዜሮ ስለሚመጣባችሁ ያፈርስባችኋልና ማለት ስለዚህ እኛ አሁን ኤፍ ኦፍ 1 ብንወስድ ምንም ችግር የለውም ማለት ነው። ስለዚህ ኤፍ ኦፍ 1 እዚህ ኳስ ብለን ምን እናደርጋለን በኤክስ ቦታ ዋንን እንተካለን ማለት ስለዚህ እንተካና እንመለከተው ኤፍ ኦፍ 1 እዚህ ኳስ እና ማይነስ 2 ኢንቱ 1 ኪዩብ ማይነስ 1 ስኩዌር ፕላስ 22 ኢንቱ 1 ማይነስ 24 እዚህ ኳስ እናደርግና ምን እናደርጋለን በኤክስ ቦታ ዋን ተካን ዘን ዋን ማይነስ 2 ኢንቱ አደረግና 1 ፕላስ 4 ኢንቱ አደረግና ኤም ፕላስ ሲ ብለን እንሄዳለን ማለት ነው። ምክንያቱም በኤክስ ቦታ እንዲተካው ማለት አንድ ሲባዛ በኤም ማለት ራሱ ኤም ነው የሚሆነውና ነው ኤም ፕላስ ቢ ይሄርኩት። ከዚያ በኋላ ምንድነው የምናደርገው ማይነስ 2 ይመጣል ይሄኛው ማይነስ 1 ይመጣል ይሄኛው ማይነስ 3 ይመጣል ማለት ነው። ስለዚህ ፕላስ 22 ስታደርጉት ምን ይመጣላችኋል? ኢት ኢዝ ፖዚቲቭ 19 ይመጣላችኋል ማለት ነው። ፖዚቲቭ 19 ከዚያ ያኛው ደግሞ እንደዚሁ ማይነስ 24 ማለት ነው። ዘን ማይነስ 5 ይመስለኛል ፖዚቲቭ ማይነስ 5 ይመጣልና ስለዚህ እንመለከተው እስቲ። ኦኬ እዚህ ላይ እንደምትመለከቱት የሲን ዋጋ ነው የተካ ነው እዚህ ላይ ምክንያቱም የሲን ዋጋ ኦልሬዲ እዚህ ላይ 3 ብለን ስለሄድ ነው እንጂ ምንም ችግር የለውም። ስለዚህ ኤፍ ኦፍ 1 እዚህ ኳርስ ማይነስ 5 ቅድም እንደነገርኳችሁ ማለት ነው እዚህ ኳርስ 2 እናደርግና የኛ ደግሞ ምንድነው 1 ማይነስ 2 ማለት ነው ማይነስ 1 ነው አይደለ? ስለዚህ 1 ፕላስ 4 ደግሞ 5 ነው። ስለዚህ ማይነስ 1 ሲባዛ በ5 ስታደርጉት ማይነስ 5 ይመጣላችኋል ማለት ነው። ስለዚህ ኤፍ ኦፍ 1 እዚህ ኳርስ 2 ማይነስ 5 እዚህ ኳርስ 2 እና ማይነስ 5 ኢንቱ ኤም ፕላስ 3 ብላችሁ ትሄዳላችሁ ማለት ነው። ከዚያ በኋላ ምንድነው የምታደርጉት እዚህ ላይ ማይነስ 5 እና በማይነስ 5 አጣፉት እዚህ ላይ ወይንም እዚህ ላይ 1 ይመጣላችኋል ማለት ነው። ስለዚህ ኤም ፕላስ 3 ኢዝ ኢኳልስ ቱ 1 ይመጣላችኋል ኦር ደግሞ 1 ፕላስ ሶሪ 1 ኢዝ ኢኳልስ ቱ ኤም ፕላስ 3 ብላችሁ መሄድ ትችላላችሁ ማለት ነው። ኦር ደግሞ ኤም ፕላስ 3 ኢዝ ኢኳልስ ቱ 0 ብላችሁ ትሄዳላችሁ። ዘን ኤም ኢዝ ኢኳልስ ቱ 1 ማይነስ 2 ሶሪ 1 ማይነስ 3 ብላችሁ ትሄዳላችሁ። እዚህ ላይ እንደምትመለከቱት እዚህ ላይ ስህተት ሰርተናል። ለምን ብትሉኝ እዚህ ላይ ምን ታደርጉታላችሁ 1 ማይነስ 3 ነው የምታደርጉት እዚህ ላይ ይስዋን ይሄን ሰረዙትና ይሄኛውን ሰረዙትና ምን ታደርጉታላችሁ 1 ማይነስ 3 ታደርጉታላችሁ ማለት ነው። 1 ማይነስ 3 ስታደርጉት ምን ይመጣላችኋል? የኤም ዋጋ ማይነስ 2 ይመጣላችኋል ማለት ነው። ዘን ምን ብለን እንጽፋለን ማለት ነው? ዜርፎር ማይነስ 2 ኤክስ ፕላስ ቢ ነው የተባለው። ምክንያቱም ልብ በሉ እኛ አሁን የምንፈልገው ማለት ነው እዚህ ላይ እንደምትመለከቱት በግሪን ከለር የተጻፈችውን ወይንም በአረንጓዴ ከለር የተጻፈውን ነው ፈልግ ያለብን። ስለዚህ ኤም ኤክስ ፕላስ ነው የተባለው። ኦልሬዲ ሲን አግኝተን ነበረ 3 እንደዚሁ ደግሞ ኤም እንደመሆን ማይነስ 2 አመጣን። ስለዚህ ኦልሬዲ ምን ብለን እንጽፋለን ማለት ነው ዋይ ኢዝ ኢኳልስ ቱ ኤም ኤክስ ፕላስ ሲ የሚለውን ወይንም ኤም ኤክስ ፕላስ ሲን ኤምንም ሲንም ስንተካው የሚመጣው ቫሊዩ ምን ይመጣልና ማይነስ 2 ኤክስ ፕላስ 3 ኢዝ ዘ ፋክተር ኦፍ ዋት ኤፍ ኦፍ ኤክስ ኢኳልስ ቱ ዚስ ዋን ብለን እንሄዳለን ማለት ነው። ስለዚህ ሌላኛው ፋክተር ማይነስ 2 ኤክስ ፕላስ 3 ኢዝ ዘ አዘር ፋክተር ኦፍ ዋት ኤፍ ኦፍ ኤክስ ኢኳልስ ቱ ዚስ ዋን ብለን እንሄዳለን ማለት ነው። ሶስተኛው ፋክተር ማን ነው ማለት ነው? ማይነስ 2 ኤክስ ፕላስ 3 ማለት ነው። ስለዚህ እዚህ ላይ ምንም የሚያደናግር ነገር የለውም። እዚህ ላይ ኤፍ ኦፍ 1 ከየት አመጣችሁት ብላችሁ እንዳይደናገራችሁ፣ ምክንያቱም የፈለጋችሁት መውሰድ ትችላላችሁ። ነገር ግን ቀለል የሚለውን ነገር ነው አሁን እዚህ ላይ የወሰድኩትና ማለት ነው። ነገር ግን
ለምሳሌ ዘላይቱንና ማይነስ ፎር መቶስቱ ከሆነ ይሄንን በሙሉ ዜሮ ስለሚያደርግላችሁ ያንን እነዛ ከነዛ ውጭ ያለውን ቁጥሮች ግን ብትወስዱ ዛር ዘ ሴም ወይንም ተመሳሳይ የሆነ መልስ ነው ልታገኙ የምትችሉት ነው። ስለዚህ ይሄን ይመስላል ማለት ነው የዛሬው ኤግዛምፕላችን። ሶ በዚህ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይለየን እያን ቀጣይ እስከምንገናኝ ድረስ ቸረን ሰንብት።